ሰላም ጤና ይስጥልኝ እንደምን አላችሁ ይህ አሹ ዊነር ቲዩብ ነው ዛሬም እንደተለመደው የተለያዩ አጫጭር መረጃዎችን ወደናንተ ይዤ ቀርቤያለሁ ከመረጃዎቹ ጋር አሹ ዊነር ነኝ መልካም ቆይታ በዘጸአት ቤተክርስቲያን ለሀገራችንና ለመሪዎች አስደናቂ ጸሎት ተደረገ አፖስትል ዮሐንስ ግርማ ስለ ሰላም እርቅ ምህረትና ይቅርታ ጠለቅ ያለ ምክር ለጉባኤው ከመከሩ በኋላ እንዲህ ሲሉ ተደምጠዋል እግዚአብሔር ለምድራችን የሚገርም አጋጣሚ ሰጥቶናል ይህንን አይተናል ይህንን ሰይጣን ሊያፈርስ ይሞክራል አንድ ጊዜ የሚመሩን ሰዎች ተስፋ ቆርጠው ልባቸው ደግሞ አረበቃን ካሉ ምን ሊሆን እንደሚችል ማሰብ በጣም ከባድ ነው ስለዚህ ከፌደራል አንስቶ እስከ ቀበሌ ድረስ በየትኛውም አደረጃጀት ላሉ ጸሎት ማድረግ ይገባናል ብለዋል በዕለቱ በነበረው ጸሎት አስደናቂ የእግዚአብሔር መንፈስ እየተገኘ ሲሆን በጸሎቱም የጥበብ የመያያዝ የእውቀት የማስተዋል የመተማመን መንፈስ በመሪዎቻችን ውስጥ ከታች እስከ ላይ ድረስ እንዲገዛና በመላው ሀገሪቱ ሰራዊቶች ውስጥ መልካምና በጎ የሆነ መንፈስ እንዲመጣ ጸሎት ተደርጓል አፖስትል ዮሐንስ ግርማ በጸሎቱ አጥብቆ የአንድነት መንፈስ በምድሪቱ ላይ እንዲሆን ጸልየዋል አንድ ቀን በሆለታ ክልል ላይ ኮማንዶዎች አንተን አጅበው ሲሄዱ እንዴት የወታደር ሰራዊት አንድ ግለሰብ ማጀብ ይችላል እነዚህ ሰዎች መታሰር አለባቸው ተብሎ በጣም እየተወራ ነበር በዛን ሰዓት እኔ እንዲያውም ከዚህ ቤት ስወጣ የሱ አጃቢ እሆናለሁ ሚሊተሪ ለብሼ ለሱ ሰላምታ ሰጣለሁ እኔን የሚጠይቅ አካል ይምጣ እንደገና አገልግሎቴን ጨርሼ ስወጣ የሱ አጃቢ እሆናለሁ ብዬ ቃል ገብቻለሁ ይህንን ያለው በክራይስት አርሚ ቤተክርስቲያን ነብይ እዩ ጩፋ በሚያገለግልበት ጊዜ በመድረክ ላይ የተገኘው ወንድም ዳዊት ነው ዳዊት ወታደር ሲሆን በዚያ አሰልጣኝ እንደሆነና በወገብ ህመም የሚሰቃይ እንደነበርና ሐኪም ቦርድ መውጣት አለብህ ብሎት ጌታን ከተቀበለ በኋላ ፈውስ እንደሆነለት ተናግሯል በዕለቱም ነብይ እዩ ጩፋ ለወንድም ዳዊት ጸልዮለት ከዚህ በኋላ ይህ ወንድም ታላቅ ሰው እንደሚሆንና ከበሽታ ወጥቶ አጋንንትን የሚያወጣ እንደሚሆን ተናግሯል ዘመኑን ሁሉ በዚህ ቅባት የተሞላ እንደሚሆን አረጋግጧል በመጨረሻም ወንድም ዳዊት የሰራዊቱን አገልግሎቱን ሲጨርስ የነብይ እዩ ጩፋ አጃቢ እንደሚሆን ለነብይ እዩና ለጉባኤው ተናግሯል የሐዋርያው ታምራት ታረቀኝ ሁለተኛ መጽሐፍ ዘኔም ጂሰስ በአገረ አሜሪካ ሚያሚ በከተማዋ ትልቁ ቸርች በሆነው ኪንግ ጂሰስ ቸርች በታላቅ ድምቀት ተመርቋል በምርቃት ፕሮግራሙ ላይ ሐዋርያው ማልዶናልድ ጨምሮ ታላላቅ የእግዚአብሔር ሰዎች ተገኝተዋል በምርቃት ፕሮግራሙ ላይ በስፍራው የነበሩ ብዙ ሺህ አማኞች ከሐዋርያው እጅ እያስፈረሙ ይህንን ድንቅ መጽሐፍ የግላቸው አድርገዋል መጽሐፉ ላይ ሐዋርያው ማልዶናልዶና የተለያዩ ሰዎች አስተያየትን ሰጥተዋል መጽሐፉ የተጻፈው የውጭ ሀገር አማኞችን ተደራሽ ለማድረግ በእንግሊዘኛ ቋንቋ ነው ይህ መጽሐፍ ብዙ የተደከመበትና ለብዙ ሰዎች መነካት ምክንያት እንዲሆን በጌታ ፊት የተጸለየበት መጽሐፍ ነው ከመረጃዎቹ ጋር አብሬያችሁ የነበርኩት አሹ ዊነር ነበርኩኝ መልካም ጊዜ ተባረኩ